ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 8 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም በጥብቅ ማሳሰቢያ አውጥቷል። ትግሉ ላይ ጣልቃ የሚገቡ ታጋዮችም ቢሆኑ እንደማይታገስ አስታውቋል። የታሰሩት አካላትም አሉ። በወልዲያ ከተማ ፖሊስ ጣቢያ ላይ ኦፕሬሽን ተፈጽሟል። የአገዛዙ ጠባቂዎች እርምጃ ተወስዶባቸዋል። በጎንደር ክምር ድንጋይ 35 የሚሆኑ ተማሪዎች ተደፍረዋል። የአገዛዙ ወታደሮች በተማሪዎቹ ላይ ጥቃት በመክፈት አስነዋሪ ድርጊት ፈጽመዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊትን ለማጠናከር ስራዎች ቀጥለዋል። የዙ ዋና አዛዥ ሻለቃ መከታው ከክፍለ ጦሩ አመራሮች ጋር ተወያይተዋል። በጎፋሶን መምህራን ለተቃውሞ ሰልፍ ተዘጋጅተዋል። ደሞዝ ይከፈለን የሚለው ምሬት ቀጥሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ ቴራስ፣ የከርሰ ምድር ውሃ እንዲሁም ስታንድ ባይ ጀነሬተር በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ 1 መኝታ 80 ካሬ፣ ባለ 2 መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ። በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለሳይት ጉብኝት በ0984323293 ወይም በ0919261500 ሃሎ ይበሉ። ዳኮርድ ሪል ስቴት እውነታን የተላበሰ ትግሉን በሚጎትቱና ያልተገባ ጫና በሚፈጥሩ አካላት ላይ የትግሉ አጋርም ቢሆኑ ተገቢው ቅጣት እንደሚተላለፍባቸው የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ድርጅታችን የቆመው መርህና ዓላማ ላይ ነው ሲል መልእክቱን አስተላልፏል። ማዕከላዊነቱን በጠበቀ ድርጅታዊ አሰራር ማመን የአመራሩም የአባሉም ግዴታ ነው ያለው አርበኛ አስረስ የተሸከምነው ቅዱስ ዓላማ ስትራቴጂክ እይታና ቁርጠኝነትን የተላበሰ አመራር ይፈልጋል ሲልም አክሏል። ቁርጠኝነታችን ጠላት ላይ ብቻ ሳይሆን ራሳችን ላይም ይሰራል። የምንመራው ግዙፍ የሆነ ፖለቲካዊና ወታደራዊ ኃይል ነው ሲልም አመራሩ አስረድቷል። ፋኖ አስረስ እንደ ማንኛውም ሰው ሁልጊዜም ፍጹም አይደለንም፣ ስንሰራ እንሳሳታለን፣ ስንሳሳት እንተራረማለን በማለት ሁኔታውን ገልጾታል። በዚህ ሂደት ያለማንም ጣልቃ ገብነትና አድሎ ተሳስተዋል ብለን ባረጋገጥነው መሰረት የትግል አጋሮቻችን ላይ ከቀለለ ማስጠንቀቂያ እስከ እስራት የሚደርሱ ተገቢ እርምጃዎችን ወስደናል፣ እንወስዳለንም ሲል አስረድቷል። ሆኖም ዓላማው ማረም፣ መተራረምና መማር እንጂ በቀል እንዳልሆነ አስምሮበታል። የማንንም የቡድንም ሆነ የግል ፍላጎት ለማስደሰት ወይም ሌላውን ለማስከዳት የምንወስነው ውሳኔ የለም፣ በዚህ እርግጠኛ መሆን ያስፈልጋል ያለው ምክትል ሰብሳቢው በዚህ አጭር ጊዜ ውስጥ ተአምር የሚባል ለውጥ ያመጣ ትግልን መምራት የሚጠይቀውን የአመራር ጥበብ ለመላበስ ብዙ ውጣ ውረድ ማለፍ ነበረብን ሲል አብራርቷል። አርበኛ አስረስ ማረ ዳምጤ በእያንዳንዱ ውሳኔያችንና እንቅስቃሴያችን ውስጥ በአፍላ እድሜያቸው የተሰዉ ታናናሾቻችን፣ ቦቅልቅላ ልጆቻችን፣ ትተው የወደቁ እኩዮቻችን፣ ከትምህርት ገበታ የተገለሉ ሚሊዮን ታዳጊዎችን፣ በድሮንና በነፍስ ወከፍ መሳሪያ በወራሪ የተጨፈጨፈውን ህዝባችንን በበርካታ ስቃይ ውስጥ ሆኖም ከጎናችን ያለው ወገናችንን ታሳቢ እናደርጋለን ሲል አጽንኦት ሰጥቷል። እያንዳንዱ እርምጃና ተግባር አይቀሬውን ድል ለመጨበጥ የሚያበቃ እንዲሆን ተገቢውን ጥንቃቄ ይደረጋል ሲልም አክሏል። በተረፈ በተለያየ መንገድ የውስጥ አሰራራችን ላይ ጣልቃ ለመግባትና ያልተገባ ጫና ለማሳደር ለሚሞክሩት ቦታ እንደሌለን መታወቅ እንዳለበትም ፋኖ አስረስ ገልጿል። በወልዲያ ከተማ ፖሊስ ጣቢያ ላይ በተፈጸመ ኦፕሬሽን 6 የፖሊስ አባላት ሲገደሉ 5ቱ ተማርከው ተወሰዱ። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ 2ኛ ፖሊስ ጣቢያ ላይ አዳሩን በተፈጸመ ጥቃት በቁጥር 6 የፖሊስና የአድማ ብተና አባላት ሲገደሉ 5ቱ ደግሞ ተማርከው መወሰዳቸውን የፋኖ አባላትና አመራሮችን እንዲሁም የከተማ ነዋሪዎችን በማነጋገር ለማረጋገጥ ተችሏል። ሙትና ምርኮኛ ከሆኑት የአድማ ብተናና የፖሊስ አባላት በተጨማሪ 7 የጣቢያው አባላት ቆስለው ወደ ሕክምና የተወሰዱ ሲሆን ከነዚህ
ከነዚህ መካከል 3ቱ በጠና ታመው ወደ ደሴ ሪፈራል ሆስፒታል መላካቸውን አይንም ማኞች ገልጸዋል። ጥቃቱ የተፈጸመው ትናንት ሐምሌ 7 ቀን 2016 ዓ.ም ምረት ለዛሬ አጥቢያ ለሊት 7 ሰዓት ጀምሮ እስከ 9 ሰዓት ባለው ነው የተባለ ሲሆን ጥቃቱን የፈጸሙት የፕሮፌሰር አስራት ወልደየስ ብርጌድ ፋኖች መሆናቸውንም ለማረጋገጥ ተችሏል። በከተማዋ ራስ አሊ ክፍለ ከተማ ስር የሚገኘው ሁለተኛ ፖሊስ ጣቢያ ላይ በተፈጸመው ጥቃት ሙትና ቆስለኛ እንዲሁም ምርኮኛ ከሆኑ የአድማ ብተናና ፖሊስ አባላት በተጨማሪ አንድ የፖሊስ ጣቢያ ተሽከርካሪ መውደሙንም የራስ አሊ ክፍለ ከተማ ነዋሪዎች ተናግረዋል። በዚህ ጥቃት 4 ስታር ሽጉጥን ጨምሮ 25 የሚደርስ ክላሽንኮቭ መሳሪያና በርካታ ቁጥር ያለው ተተኳሽ የማረኩት የፋኖ አባላት የማረኩትን መሳሪያ በማረኳቸው የፖሊስ አባላት አሸክመው ከተማዋን ለቀው መውጣታቸው ታውቋል። ከቆሰሉት 7 የፖሊስ አባላት መካከል ወደ ደሴ ሪፈራል ሆስፒታል ሪፈር የተባሉት 3 የፖሊስ አባላት ክፉኛ በመጎዳታቸው የመትረፍ እድላቸው አነስተኛ ነው ሲሉ ሁኔታውን በቅርብ ርቀት ሆነው ሲከታተሉ የነበሩ ነዋሪዎች ተናግረዋል። በፖሊስ ጣቢያው ላይ ጥቃቱ ሲፈጸም ዝም ብላችሁ ተመልክታችኋል፣ ለምን አባሎቻችንን አላገዛችሁም በሚል ዛሬ ረፋዱን ለስር የተዳረጉ በርካታ የራስ አሊ ክፍለ ከተማ ነዋሪዎችም መኖራቸው ታውቋል። ዘገባው የአማራ ድምጽ ሚዲያ ነው። በጎንደር ክምር ድንጋይ 35 የሚሆኑ የ12ኛ ክፍል ተማሪዎች በአገዛዙ ወታደሮች በቡድን መደፈራቸው ተሰማ። በጎንደር ክምር ድንጋይ የተሰማው አሳዛኝ መረጃ የአገዛዙን ወታደሮች አረመኔያዊ ድርጊት ያረጋገጠ ሆኗል። ከሁለት ቀናት በፊት ባለፈው አርብ ዕለት የ12ኛ ክፍል ፈተና ወስደው ከትናንት ቅዳሜ ዕለት ወደ ቤት እየተመለሱ የነበሩት ተማሪዎችን በግድ እናጅባቸዋለን ብለው በክምር ድንጋይ የያዟቸውን የብልጽግና መከላከያ ወታደሮች ጾታዊ ጥቃቱን ፈጽመዋል። የአብይ አህመድ ወታደሮች ተማሪዎችን ወንድና ሴት ከለዩ በኋላ 35 ሴት ተማሪዎች ሰዎችን በማገት ወደ አዳራሽ ወስደው እስከ እሁድ ድረስ በቡድን በአሰቃቂ ሁኔታ ደፍሯቸዋል ሲሉ የመረጃ ምንጮች ገልጸዋል። በዚህ የታቀደ የእርኩሰት ተግባር እነዚህ ተማሪዎች እንዲደፈሩ ያቀነባበረውም ኮሎኔል ጀዋር የሚባል የአገዛዙ ወንበዴ የጦር አዛዥ መሆኑንና ከወረዳ እስከ ዞን ያሉ የብአዴን አመራሮችም በትብብር ወንጀለኛ እንደሆኑ ምንጮች ገልጸዋል። በቡድን የተደፈሩ ታዳጊ ተማሪዎችም የአካል የስነ ልቦናና የአእምሮ ጉዳት እንደደረሰባቸው የመረጃ ምንጮች ዋቢ አድርጎ ኤቢሲ ዘግበዋል። ጥቃቱ የተፈጸመባቸውና ጉዳት የደረሰባቸው ተማሪዎች ለመራመድ ተቸግረው ሲያነክሱ እንደነበርና በህመም ሁኔታ ውስጥ ሆነው ሲያለቅሱ መመልከታቸውን እማኞች ገልጸዋል። ይህ በእንዲህ እንዳለ አገዛዙ ፈተና ተቀመጡ የሚል ትዕዛዝ ሲያስተላልፍ ጦርነት ውስጥ ያሉ ተማሪዎች ሳንማር አንፈታም የሚል አቤቱታ በማቅረባቸው በጅምላ መታሰራቸውን ዘገባው አስታውሷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊትን ያጠናክራል የተባለ ምክክር በዋና አዛዡ በከታው ማሞና በአስቴ ጉማ ክፍለ ጦር አመራሮች መካከል ተካሄደ። በሸዋ ጠቅላይ ግዛት እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ የሆነው የአስቴ ጉማ ክፍለ ጦር ጋር የቀጠና እንቅስቃሴና ሰራዊት ግንባታን ትኩረት ያደረገ ተቋሚ ውይይት ተደርጓል። የክፍለ ጦር ዋና አዛዥ ሻለቃ ኤርሚያስ ግጨው ክፍለ ጦሩ ጠንካራ ግዳጅ የመወጣት አቅም እንዳለው አንስተው የተሻለ አፈጻጸም ለማምጣትና የሰራዊቱን ቁጥር ማብዛትና ግዳጅ የመወጣት አቅም ለማሳደግ የተለያዩ ስልጠናዎችን እየሰጡ መሆናቸውን ገልጿል። በውይይቱ የክፍለ ጦሩ ከፍተኛ አመራሮችም የተገኙ ሲሆን ከእዙ ዋና አዛዥ አርበኛ መከታው ማሞ ጋር በተቋም እድገትና ቀጣይነት ዙሪያ ውይይትና ምክክር አድርገዋል። የእዙ ዋና አዛዥ አርበኛ መከታው ማሞ ሰራዊቱን ተንቀሳቅሶ በማደራጀትና ክፍለ ጦር አመራሮች ጋር ውይይት ማድረጋቸው ከመሪ የሚጠበቅ ድርጊት እየፈጸሙ መሆኑ በሰራዊቱ ዘንድ መነቃቃትን ፈጥሯል ተብሏል። ውይይቱ ከሌሎች ክፍለ ጦርም ጋር እንደሚቀጥል የተነገረ ሲሆን አስቴ ጉማ ክፍለ ጦር የተጋድሎ እንቅስቃሴ ተቀዳሚ ሁኔታው፣ እንቅስቃሴ ተቃዋሚ ሁኔታ፣ ሰራዊት ግንባታ፣ ግዳጅ አፈጻጸም እንዲሁም አስተዳደር ጉዳዮች ላይ ሰፊ ውይይት ተደርጓል። በቀጣይ ሊሰሩ የሚገባቸው የትኩረት አቅጣጫና ቀጠናን የመሸፈን እንዲሁም ሰራዊት አቅምን የማሳደግ በመሳሰሉት ዙሪያ አቅጣጫና የመተግበሪያ ጊዜ በማስቀመጥ ውይይቱን አጠናቀዋል። መረጃውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አድርሷል። በጎፋ ዞን ደሞዛቸው ያልተከፈላቸው መምህራን በከፍተኛ ችግር ውስጥ ነን ሲሉ ቅሬታ አቀረቡ። አንጻራዊ ሰላም አለበት የሚባለው በደቡብ የኢትዮጵያ ክፍል በብልጽግናው አገዛዝ ደሞዝ የማይከፈላቸው መምህራንን ጨምሮ የመንግስት ሰራተኞች ምሬታቸውን ቀጥለዋል። ከየካቲት ወር 2016 ዓ.ም ጀምሮ እየተቆራረጠ 50% 30% እየተከፈለን ቆይቶ እስከ ሰኔ ወር ሳይጨምር ውዝፍ ደሞዝ ከ70 እስከ 120% አልተከፈለንም ያሉ በጎፋ ዞን የአይዳ የዜ ጎፋና ደንባ ጎፋ ወረዳ መምህራን ቅሬታቸውን አሰምተዋል። ያለ ደሞዝ አይደለም በደሞዝ ኖረን አልቻልነውም የሚሉት መምህራኑ ጥቃቸውን መች ነው የሚያበቃው ሲሉ ቅሬታቸውን ገልጸዋል። ለቲክቫ ኢትዮጵያ ቃሉን የሰጠው የደቡብ ኢትዮጵያ ክልል መምህራን ማህበር የመምህራኑን ድምጽ በተደጋጋሚ ለሚመለከተው አካል ሳሳውቅ ቆይቻለሁ ብሏል። መምህራኑም አቤቱታቸውን ለሚመለከተው አካል አቅርበው እንደነበርም አስረድቷል። ነገር ግን የዞኑ አስተዳደርና የትምህርት መምሪያው ጥያቄያቸውን ተቀብሎ ተገቢውን ምላሽ ባለመስጠቱ መምህራናት የአመራሩን ምላሽ እየተጠባበቁ እንደሚገኙ ገልጿል። ከሰሞኑ እነዚህ
መምህራን ጥያቄያቸውን በሰላማዊ ሰልፍ ለመጠየቅ ሲሞክሩ የዞኑ መምህራን ማህበር ከአመራሩ ጋር ውይይት እያደረገ በመሆኑ ሰልፍ እንዳይወጡና በትዕግስት እንዲጠብቁ በማድረግ መመለሱን ማህበሩን አሳውቋል። ይሁንና መምህራናት ባልተደራጀ ሁኔታም ቢሆን ጥያቄ ለማቅረብ ወደ ተለያዩ የወረዳ ትምህርት ጽህፈት ቤቶች መሄዳቸውንም በዛ በዚህ ደረጃ መቀጠል አንችልም፣ ደሞዛችን በአግባቡ ሊከፈለን ይገባል በማለት ድምጻቸውን ማሰማታቸው ተገልጿል ሲል ዘገባው አክሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።